ተመልካቾቻችን ዛሬ ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። እሱ ምንድነው? ስለ የአይምሮ እድገት ውስንነት ያለባቸው ዳውን ሲንድሮም ያለባቸው ህፃናት የወደፊት ተስፋ የሚጣልበት ነው። ምንድነው? በዛ ዙሪያ እየሰሩ ያሉ የተለያዩ ድርጅቶች አሉ። ቤተሰብን ለመደገፍ፣ ልጆቹን ለመደገፍ፣ ለማስተማር ብቁ እንዲሆኑ ለማድረግ የሚሰሩ ድርጅቶች አሉ። ከዛም ውስጥ አንዱ ዲቦራ ፋውንዴሽን ነው። ዲቦራ ፋውንዴሽን ዛሬ ልዩ ፕሮግራም አለው። እሱ ምንድነው? ከኢትዮጵያ የህክምና ማህበር ጋር አብሮ ለመስራት በስልጠና በተለያዩ ዘርፎች አብሮ ለመስራት የስራ ስምምነት ውል ያደርጋል። ይህንን ለምን ሊያደርግ ቻለ? ይሄ የሚያመጣውስ ለውጥ ምንድነው? ለቤተሰብ ለልጆችስ ምን አይነት ብሩህ ተስፋን ይዞ መጥቷል የሚለውን አብረን ቆይታ አድርገን እንመለከታለን። እንግዲህ ተከታተሉን። ለዘመናት ትኩረት ጎድሎበት የነበረው የአይምሮ እድገት ውስንነት ወይም የልዩ ፍላጎት ማንነት እና ዳውን ሲንድሮም የጤና አጠባበቅና ትምህርት ገዛ ዘዴ ቀኑ ደርሶ ለመላው የኢትዮጵያ ማህበረሰብ ተደራሽ እንዲሆን ከተነሱት ማህበራት ውስጥ ዲቦራ ፋውንዴሽን ሲሆን መስራችና ዋና ፕሬዝዳንት የሆኑት ክቡር አቶ አባዱላ ገመዳ እንዲህ ባለ ሁናቴ በአዲስ አበባ ኢሊሊ ሆቴል ባደረጉት ስምምነት ከኢትዮጵያ የጤና ባለሙያዎች ማህበር ጋር የባለሙያዎች ድጋፍና ስልጠና ውል አስረዋል። ይህ ሁናቴ ለኢትዮጵያውያን የዳውን ሲንድሮምና የአይምሮ እድገት ውስንነት ላለባቸው ህጻናት ለሚያስፈልጋቸው ልዩ የጤናና የትምህርት እገዛ ዋነኛና ጠቃሚነቱም አሌ የሚባል አይሆንም። በለቱ የኢትዮጵያ ጤና ባለሙያ ማህበር ዋና ፕሬዝዳንት አነጋግረናቸው ነበር። ውድ ተመልካቾቼ፣ አሁን ደግሞ አጠገቤ የኢትዮጵያ የህክምና ማህበር ፕሬዝዳንት ዶክተር ገመችስ ማሞ አጠገቤ ይገኛሉ። ዶክተር፣ ዛሬ እንግዲህ ከዲቦራ ፋውንዴሽን ጋር ስምምነት አድርጋችኋል። ስምምነቱ እንዴት ነው? በምን አይነት መልኩ ነው ልትሰሩ ያሰባችሁት? ለዲቦራ ፋውንዴሽንስ ምን ጠቀሜታ አለው ከእናንተ ጋር በስምምነት አብሮ መስራቱ? አመሰግናለሁ። ዲቦራ ፋውንዴሽን በአእምሮ ዝግመት የባላቸው ልጆች ላይ ለመስራት የተቋቋመ ፋውንዴሽን ነው። ይህ ፋውንዴሽን ከሚሰራቸው ነገሮች አንዱ ለጤና ባለሙያዎችና ለህብረተሰቡ ስለ ችግሩ ማሳወቅ ነው። የኢትዮጵያ ህክምና ማህበር ደግሞ ከተቋቋመበት አላማዎች ውስጥ አንዱ የማህበሩን አባላት ሐኪሞችን እውቀትና ክህሎት ማሳደግ ነው። ስለዚህ የዲቦራ ፋውንዴሽን በዚህ ነገር ላይ በሚሰጣቸው ስልጠናዎችን የኢትዮጵያ ህክምና ማህበር በኃላፊነት ወስዶ ቢሰጥ የበለጠ ሐኪሞቹን ማሳወቅ ይችላል ከሚል እሳቤ ተነስተን ነው ይህንን መግባቢያ ሰነድ የተፈራረም ነው። ሐኪሞችንም ብቻ ሳይሆን ደግሞ ከጤና ጥበቃ ሚኒስቴር ጋር በመተባበር የሌሎቹንም የጤና ባለሙያዎች ነርሶችንም፣ አዋላጅ ነርሶችንም፣ የጤና መኮንኖችንም፣ ሌሎቹንም ቢሆን ስልጠናዎችን አዘጋጅቶ መስጠት፣ ከዛ በተረፈ ደግሞ ለህብረተሰቡ ግንዛቤ እንዲፈጠር በተለያዩ መድረኮች ላይ እነዚህን ግንዛቤዎች መስጠት በሚሉት ላይ ነው እንግዲህ ልንሰራ በጋራ ልንሰራ የተስማማ ነው። ማህበራችሁ በተለይ በአይምሮ እድገት ውስንነት ያላቸው ህጻናት ላይ ምን ነገሮችን ትኩረት አድርጎ እየሰራ ነው? ወደፊት ምን ለመስራት ያስባል? ማህበራችን እንደዚህ ለየት ባሉ በሽታዎች ላይ የሚሰራቸው ነገሮች የሉም። ጤና ጥበቃ ሚኒስቴር ጋር በመሆን ይሄ ተላላፊ ያልሆኑ በሽታዎች ላይ የማማከር አገልግሎትና የቴክኒካል ወርኪንግ ግሩፑ አባል በመሆን ይሰራል። ግን እንደዚህ በአእምሮ ዝግመት ላይ የሰራነው ነገር የለም። ለዚህ ነው ይሄንን እንደ ትልቅ እድል ቆጥረነው እኛ መሳተፍና ስልጠናዎቹን መስጠት አለብን፣ ማሳወቅ አለብን ብለን ይሄድ ነው። ይሄ እንግዲህ የሚጀምረው ከምንድን ነው? ስለ አእምሮ ዝግመት የጤና ባለሙያዎች እውቀቱ ቢኖራቸውም እውቀቷቸው ምን ያህል ነው የሚለው ብዙ ጊዜ የሚያጠያይቅ ነገር ነው። ይሄን የምንልበት ደግሞ ልጆቹ ካላቸው ችግር፣ ቤተሰቦቹ ከሚያቀርቡት ስሞታ አንጻር ተነስተን ነው። ስለዚህ ይበልጥ ብናሳውቅ ስለዚህ በሽታ ሕክምናውንም አገልግሎቱንም እናሰፋዋለን ከሚል ነው የጀመርነው እንጂ እንደዚህ በአንድ በሽታ አይነት ላይ እየሰራ ነው ነገር የለም።
እንደ ግል ልጠይቆትና በግሎት ስለ አይምሮ እድገት ውስንነት ቤተሰብ ላይ ስለሚያሳድረው ማህበራዊ እንዲሁም ኢኮኖሚካዊ ችግሮችና ተጽዕኖዎች ምንድን ነው የሚሉት? እንዲሁስ በኢትዮጵያስ እንዴት ነው ይሄ ነገር በሚከሰትበት ጊዜ እንዴት ነው መከላከል የምንችለው ወይም ተቀብለንስ እንዴት ነው ልጆቹ ማሳደግ የምንችለው ብለው ይመክራሉ? የአእምሮ ዝግመት ያለባቸው ልጆች እና ቤተሰቦች የሚኖራቸውን ጫና በተመለከተ እኔ ዳይሬክትሊ ባላቅም ባለቤቴ የጨቅላ ህጻናት ስፔሻሊስት ስለሆነች የምታየውን ነገር ከምናወራው ነገር ላይ በአካልም ከማየው ነገር ላይ ተነስቼ በመጀመሪያ በልጆቹ ላይ ራሳቸው በጤናቸው ላይ የሚኖራቸው የተለያዩ ችግሮች አሉ። በተለያየ መንገድ አድሬስድ መሆን የሚያስፈልጋቸው ችግሮች አሉ። በሁለተኛ ደረጃ ቤተሰቦቹ ላይ የሚያመጣው ጫና አለ። ይህ እንግዲህ ከምኑ ይጀምራል? ስለ በሽታው ከማወቅ ነው። ከመጀመሪያ ከካውንስሊንጉ ነው የሚጀምረው። ካውንስሊንጉ የምክር አገልግሎቱ እውነት በአግባቡ ሁኔታ ይሰጣሉ ወይ ብትይ ጠራጠራለሁ። ምክንያቱም አንድ ቤተሰብ የተወለደው ህጻን ልጅ ያ የሚያምር ልጅ የለም፣ የአእምሮ ዝግመት አለበት፣ ይሄ እድሜ ልኩን እንደዚህ ነው ብሎ መንገር ከባድ ነገር መሆኑን አውቃለሁ። ምን ያህል ጊዜ እንደሚፈጅ፣ ቤተሰቦች እንዴት ሪያክት እንደሚያደርጉም ባለቤቴ ትነግረኛለች። ከዛ በኋላ ደግሞ የሚኖረው ኬር ፋይናንሻሊ ምን ያህል እንደሚያወጣም ደግሞ አውቃለሁ። እና ከባድ ነው እውነቱን ለመናገር። ይህን ክብደት ግን ህብረተሰቡ ሲረዳዋል ወይ ነው ትልቁ ጥያቄ። አእምሮ ዝግመት ያለበትን ልጅ ማሳደግ ምን ያህል ሳይኮሎጂካል እና ኢኮኖሚካል በርደን መሆኑን ስንቶቻችን እንረዳለን ነው። መንግስትስ እንደ መንግስት ምን ያህል ትኩረት ያደርጋል? ያም ብቻ አይደለም፣ እነዚህ ልጆችስ እንደ ዜጋ ተገቢውን መብት ያገኛሉ ወይ ነው መንግስት። እንደው በቀላሉ ልንገርሽና የመጀመሪያ ደረጃ ትምህርትን በነጻ የመስጠት የማንኛውም ኢትዮጵያዊ መብት ነው። በነጻ ነው የሚሰጠው ነው። እነዚህ ልጆች የነጻ ትምህርት ያገኛሉ ወይ ነው ትልቁ ጥያቄ። ምክንያቱም እስካሁን ድረስ የምናውቀው ስፔሻል ኬር እንትኖች ቦታ ላይ ነው የሚሰጡት። እነዛ ቦታዎች ደግሞ አንደኛ በቁጥር ውስን ናቸው፣ ሁለተኛ በገንዘቡም ብዙ ነው የሚጠይቁት። ያለው ነው እዛ የሚልከው፣ የሌለው ቤቱ አስሮ ነው የሚያስቀምጠው። ስለዚህ መንግስትስ ግዴታ የለበትም ወይ? መንግስትስ ይሄን ያውቃል? ዜጎቹ አይደሉም ወይ እነዚህ ልጆች? ይሄ ነው ባሽ። እነዚህ በልጁ ወይም በልጅቷ በቤተሰብ በህብረተሰብና በመንግስት ደረጃ ከፋፍለን በርድኑን አውቀ ነው ልንቀበለው ይገባል ነው ኃላፊነታችን። እና ያ ትልቅ ችግር እንደሆነ አውቃለሁ። እንዲሁም የዲቦራ ፋውንዴሽን ቦርድ አባል የሆኑትና በሙያቸውም የስነ ምግብ ኤክስፐርት የሆኑት ዶክተር ኤደንም እንዲህ ብለዋል። ዛሬ እንግዲህ ከኢትዮጵያ የሕክምና ማህበር ጋር ፊርማ አድርጋችኋል። ምን አቀዳችሁ ነው ይህንን የስራ ስምምነት ያደረጋችሁት? በወደፊትስ ምን ልሰሩ አስባችኋል? ዛሬ ከኢትዮጵያ ሕክምና ማህበር ጋር ያደረግነው ፊርማ የተለያዩ በዳውን ሲንድሮም ወይም በኢንተሌክቹዋል ዲስብሊቲ ላይ ያሉ ልጆችን በምን አይነት መንገድ እንደምንረዳቸው የኮርስ አውትላይኖች ወይም ደግሞ የስልጠና ዶክመንቶችን ከረክለሞችን ለማዘጋጀት ነው። ያንን ካዘጋጀን በኋላ ያው እንደሚታወቀው የዚህ የኢንተሌክቹዋል ዲስብሊቲ ወይም የአእምሮ ዝግምትነት በጣም እየተስፋፋ ስላለ እና ተደራሽነታችን ለተወሰኑ ልጆች እንዳይሆን በማስ ወይም ደግሞ በብዛት የጤና ባለሙያዎችን ግንዛቤ መስጠት በየ ስቴጁ የተለያዩ ግንዛቤዎችን የመስጠት እንዲሁ ስልጠናዎችን የመስጠት እና እነዚህም ሰዎች ደግሞ ሰልጥነው ወጥተው ተደራሽነታቸው ለሰፊው ሕዝብ በየክልሉ በኢትዮጵያ ላይ በአጠቃላይ ተደራሽነታቸውን ከፍ ለማድረግና ያላቸውንም ክህሎት ለማሳደግ የታቀደ ነው። ይሄም ከሆነ በኋላ ይህንን ነገር ስራ ላይ እንዲውል አሁን በተቀረጸው መሰረት ከውጭ የተለያዩ ኢንስቲትዩሽኖች ጋር በዚህ አይነት ሙያ ላይ ብዙ ያዳበሩ ብዙ ክህሎቱ ያላቸው ኤክስፒሪየንሱ ያላቸው ኖሌጁም ያላቸው ዩኒቨርሲቲዎች ጋር አሁን በቅርቡ ያው ፕሮሚስ በገቡልን መሰረት እንደዚሁ ኢማ ዴቨሎፕ ባረገው ከረክለም ወይም ኮርስ አውትላይን ላይ አብረን አቅደን በመጪዎቹ ወራት ውስጥ ወደ ስራ የምንገባበትን እናዘጋጃለን ማለት ነው።
ሌላ ደግሞ አሁን ደግሞ ዲቦራ ፋውንዴሽን እስቲ አሁን ምን ሁኔታ ላይ አለ? ምን እየሰራ ነው? ለህብረተሰቡስ ምን ለማድረግ ነው በቅርቡ ያቀደው? ዲቦራ ፋውንዴሽን በቅርብ እንደመቋቋሙ በጣም የተለያዩ ስራዎችን እያከናወነ ይገኛል። አንዱና ትልቁ እንግዲህ ሰራን የምንለው በዚች በአጭር ጊዜ ውስጥ ትምህርት ቤቶች ላይ አንድ ትምህርት ቤትን ግሪክ ስኩልን እንደ አንድ ግንዛቤ ማዕከል በማድረግ እነሱ ላይ ያላቸውን ግንዛቤ እንዲሁም ደግሞ እንዴት አንድ ልጅ ወደ ትምህርት ቤት መጥቶ መረዳት እንደሚችል ምን አይነትስ እርዳታ ያስፈልገዋል፣ በምን አይነትስ አካሄድ ነው ይህንን እርዳታ ሊያገኝ የሚችለው የሚለውን አንደርስታንዲንግ ላይ ደርሰን እንዲሁም ተማሪ ተቀብለው እያስተማሩ እኛም ደግሞ ከአዲስ አበባ ዩኒቨርሲቲ የስፔሻል ኒድስ በአጠቃላይ ስፔሻል ኒድስ ላይ የሰለጠኑ ወይም ትምህርቱ ያላቸው እዛ ዲፓርትመንት ሰዎችን አምጥተን ኮንሰልት እያደረግን እየሰራን ነው። እንግዲህ ምንድን ነው ይሄ ነገር ብዙ ይሄ በአጠቃላይ ኢንቴሌክቹዋል ዲሴቢሊቲ ላይ ያለው ስራ በጣም ሰፊ ነው። አንድ ልጅ በዚህ ችግር ውስጥ ሲገባ ከመናገር፣ ከእንቅስቃሴዎች፣ ከማሰብ፣ ከተለያዩ ነገሮች ጋር የተያዙ ብዙ እክሎች ይገጥሙታል እና እያንዳንዳቸው ደግሞ አድሬስ የሚደረጉት ወይም መፍትሄ የሚፈለግላቸው ለየብቻ ነው። አንድ ወጥ ነገር አይደለም። ለምሳሌ ስፒች ቴራፒ ከሆነ ስፒች ቴራፒ ራሱን የቻለ አንድ ትልቅ ሰፊ የዚህ ሕክምናው አካል ነው። እንዲሁም ደግሞ ፊዚዮቴራፒ ብንል ያንን እንትን ነው የማሰብ ወይም ደግሞ ይሄ ክሪቲካል ቲንኪንግ ወይም የመፍጠን የማስተማር ከሆነ ራሱን የቻለ ደግሞ ዲፓርትመንት ነው እና እሱ ላይ በተለያየ የሰው ኃይል አቀናጅተን ለመስራት አሁን ያለውን እንደ ተሞክሮ በመውሰድ እየሰራንን ያለ ነው። እንዲሁ ደግሞ ምን ያህል ልጆች ናቸው ያው ብዙ ባረግነው ጥረት ምን ያህል ልጆች ተጠቂ እንደሆኑ እርግጠኛው ቁጥር አይታወቅም። ምክንያቱም ካለው ከኢትዮጵያ ከባህል አንጻር በየቤቱ ወስደውም ወደ ሕክምና ማዕከል የማያስገቡበት ሁኔታም አለና ሪሊ ምን ያህል ናቸው በዚህ በአይምሮ ዘገምተኝነት ስፔሲፊክሊ በዳውን ሲንድሮም ብለን ስፔሲፊክሊ ብናይ አይታወቅም። ስለዚህ ከተለያዩ ከዩናይትድ ኔሽንስ ዲፓርትመንቶች ጋር እንዲሁም ከስታቲስቲክስ ቢሮ ጋር ሆነን ሰርቬዎችን ለማካሄድ ይሄ ምንድን ነው እነዚህን ትሬን ያደረጉትን ሰዎች አሳይን በምናደርግበት ጊዜ ወደ ስራ በምናወጣበት ጊዜ የትኛው ቦታ ላይ ምን ያህል ያስፈልገናል። ለምሳሌ ነው በየክልሉም ከሄድን አንድ ክልል ላይ ምን ያህል ሰው አሳይን እናደርግ፣ በየእንትኑ የምናሰማራቸው የጤና እንትኖች ምን ላይ ቢያተኩሩ ይመረጣል። ምክንያቱም ይሄ የሶሳይቲ ችግር ነው። የህክምና ባለሙያ ብቻ ሳይሆን እናትና አባትም ግንዛቤው የሌለበት እና እንደ አንድ ከርስ ወይም ደግሞ ምንም መፍትሄ እንደሌለው የሰው አካል ተደርገው የሚቆጠሩበት ሁኔታ አለ እና በጣም ሰፊ የግንዛቤን ለመስጠት እንዲያስችለን ሰርቬዎችን ለመስራት እቅድ አድርገን እንቅስቃሴም ላይ ነን። ይህንንም ዛሬ የተፈራረምነውን ኤምኦዩ ወደ ስራ ለማምጣት ከውጭ ድርጅቶች ጋር፣ ከተለያዩ ባለድርሻ አካላት ጋር፣ ከጤና ጥበቃም ጋር ብዙ ውይይቶችን ስናደርግና ኢምፓክት የሚያመጣ ሰስቴን የሚደረግ ሁሉንም ህዝብ ማህበረሰብ አካላት የሚያጠቃልል ልጆችን ሰብስቦ መርዳት መቶዎችን ሳይሆን ይሄ ችግሩ በሺም በመቶ ሺዎችም ካለ አውቀን ለእያንዳንዱ ልጅ እንዴት ተደራሽ እንሆናለን የሚለውን በሰፊው እያየን እቅድ እየወጡ ወደ ስራ እየገባን ያለንበት ጊዜ ነው። በማከልም የዲቦራ ፋውንዴሽን ዋና ማናጀር የሆኑት አቶ ሰይፉ ገብረ ማርያምም ለጠየቅናቸው ጥያቄዎች እንዲህ በማለት መልስ ሰጥተውናል። ከኢትዮጵያ ሕክምና ማህበር ጋር ስምምነት ያደረጋችሁት ምንድን ነው? በቀጣዩስ ምን ለመስራት ነው አብራችሁ ያሰባችሁት? ይህንን ቢያብራሩ። አመሰግናለሁ። በማህበራዊ ዘርፍ ላይ የተሰማሩ ተቋማት እንግዲህ በተመሳሳይና በጋራ ጉዳዮች ላይ የጋራ አሰራርና አደረጃጀት ፈጥረው የሚንቀሳቀሱበት አግባብ የተለመደ ነው። ሌሎች አካላትም ሌሎች ዘርፎችም እንደዚሁ ይህንን የሚከተሉት አካሄድ ነው። እኛም የጋራ ጥቅም ስላለን እነሱም እኛም ማለት እነሱ የህክምና ዘርፉን አቅም መገንባት ማዳበር እና የህክምና አገልግሎቱን ማሻሻል አላማ አላቸው። እኛ ደግሞ ከተቋቋምንበት ዘርፍ አንጻር የአእምሮ እድገት ውስንነት ያለባቸው ዜጎችን የመደገፍ ለነሱ የሚሰጠውን የህክምና የጤና አገልግሎት የማሳደግ አላማ አለን። ስለዚህ ይሄ የሁለታችንም የምንጋራው የጋራ አላማ ነው። ስለዚህ በዚህ ጋራ አላማችን ላይ አገራችን የአቅም ውስንነት አላት።
በተለይም የጤና ባለሙያዎቻችን በመደበኛው ትምህርትም ሆነ ከመደበኛ ትምህርት ጨርሰው ስራ ላይ ከተሰማሩ በኋላ ይሄን በተመለከተ የሚሰጡ የድጋፍ አይነቶች መጠኖች እና ልምዶች ላይ ውስንነት እንዳለብን ነው እንዲሁ ለመዳሰስ ይቻል ነው። ስለዚህ ይሄን ውስንነት ቶሎ ብሎ ተቀናይቶ በጋራ ሆኖ በመስራት እነዚህ ዜጎች መብታቸው ነው በውለታ ወይ ደግሞ በቅድመ ሁኔታ የሚሰጣቸው ሳይሆን መብታቸው ነው። አምሮ እድገት ውስንነት ያለባቸው ዜጎች ማለት ይሄ መብታቸው ደግሞ በዓለም አቀፍ ህግጋትም በአገራችን ህገ መንግስትም በልምድ በዓለም አቀፍ የሰብአዊ መብቶች ህግም የተከበረላቸው ነው። ስለዚህ ይህንን መንግስትም የግሉም ዘርፍ ሲቪክ ማህበራትም የማሟላት ግዴታ አለባቸው ማለት ነው። ስለዚህ ይህንን በመውሰድኛ የኛና የአንጋፋው በኢትዮጵያ ከተቋቋሙት የሙያ ማህበራት ረጅም እድሜ ካስቆጠሩት አንዱ የኢትዮጵያ ህክምና ማህበር ነው። ብዙ ልምዶች አሉት። ስለዚህ በጋራ ሆነን ይህንን የአቅም ጉድለት ለመሙላት ነው የተፈራረምነው ስምምነቱ። የስምምነቱ ይዘት እንግዲህ በርካታ ናቸው። አንደኛው የባለሙያዎች አቅም መገንባት ነው። ሁለተኛ የተቋማትን አቅም መገንባት፣ የተለያዩ አይነት ህክምና ተቋማት አሉ፣ ጤና ጣቢያ፣ ሆስፒታል፣ ክሊኒክ የመሳሰሉት የህክምና አገልግሎት መስጫ አካላት አሉ። እነዚህን በመሳሪያ በልምድ በአሰራር ዓለም አቀፍ ደረጃውን የጠበቁ አሰራሮች አሉ። ለእነዚህ የህብረተሰብ ክፍሎች የሚሰጡ አገልግሎቶች ስታንዳርድ አላቸው። አገራችን በዛ ስታንዳርድ ደረጃ እንድትሆን ቀስ በቀስ እዛ ለመድረስ ለመጀመር የሚያስችል ነው አንዱ ዓላማችን። ሌላው በዚህ ዘርፍ የፖሊሲና የህግ ማዕቀፍ ክፍተቶች አሉ፣ በክልሎችም በማዕከላዊ መንግስታችን በኩል ማለት ነው። እነዚህንም እንዲሞላ መንግስት የሚመለከተው አካል የተሻለ የምቹ የፖሊሲና የህግ ማዕቀፍ እንዲፈጠርላቸው ለነዚህ ዜጎቻችንም አብረን ከኢትዮጵያ ህክምና ማህበር ጋር የምንሰራበት ዘርፍ ነው የሚሆነው። ሌላው የተሻሉ ዓለም አቀፍ ልምዶች አሉ፣ በተለይ የዳበሩ አገራት። ስለዚህ እነዚህ የዳበረ አገልግሎት የሚሰጡ አገራትና ቦታዎችን በመለየት ወደ አገራችን እንዲመጣ በማድረግ እነዚህ ዜጎች እንዳልኩት ቅድም መብታቸው ነው እነዚህን አገልግሎት ለማግኘት ማለት ነው። ስለዚህ ወደ አገራችን በማምጣት እንዲሰፉ የተሻለ ሁኔታ እንዲፈጠር አብረን በጋራ የምንሰራ ነው የሚሆነው። የተለያዩ ፕሮጀክቶችን እቅዶችንም በጋራ ቀርጸን የምንተገብር ነው የሚሆነው። ስለዚህ ከኢትዮጵያ ህክምና ባለሙያዎች ጋራ የምንሰራው ስራ በዚህ ዘርፍ ያለውን አገራዊ ክፍተት ለመሙላት በሁለታችን በኩልም የተሻለ ነገር ለመፍጠር ዝግጁነታችንን ያሳየንበት ነው ማለት ነው። ቅድም እንደተናገሩት ልክ ነው። አንድ ድርጅት ሲቋቋም ከሌሎች አካላት ጋር ይሰራል። ስለዚህ ዲቦራ ፋውንዴሽንም ዛሬም ስምምነት አድርጓል ከኢትዮጵያ የህክምና ማህበር ጋር። በቀጣይነት እስከ ድርጅቶች፣ ከግለሰቦች፣ መንግስታዊ ካልሆኑትም ጋር የያዛችሁት እቅድ አለ? በዚህ አጋጣሚ ያው ከሚመለከታቸው አካላት ጋር እንደዚሁ የያዝናቸው ፕሮግራሞች አሉ። እነዚህ ዜጎች እንግዲህ ሁለት ቁልፍ መብቶች አላቸው። የመማር መብት አላቸው፣ የጤና መብታቸው ደግሞ የመጠበቅ መብት አላቸው። ይሄ በዓለም አቀፍም በሀገር አቀፍ ደረጃም እውቅና የተሰጠው መብት ነው። ስለዚህ ይህ መብት ለማሟላት ደግሞ ሁሉም መጣር አለበት ማለት ነው። ለወላጅ ብቻ የሚተው አይደለም፣ ለአሳዳጊ ብቻ የሚተው አይደለም። መንግስት የራሱን ድርሻ መውሰድ አለበት። ከመንግስት ውጭ ያሉ አካላት የራሳቸውን ድርሻ መውሰድ አለባቸው። ሌሎች ዜጎችም የራሳቸው ድርሻ መውሰድ አለባቸው። ስለዚህ በባህሩ ይሄ በአንድ አካል የሚሸፈን ሳይሆን በተለያዩ አካላት ጥረት የሚሸፈንና በሂደት ደረጃ በደረጃ እያደገ እያደገ የሚሄድ ነው በባህሪው ማለት ነው። ስለዚህ እኛም አሁን በህክምና ዘርፍ በኩል ያለውን ከኢትዮጵያ ህክምና ባለሙያዎች ማህበር ጋር የተወሰነ ፈርመናል። ወደ ስራ በቅርቡ እንገባለን፣ ዝግጅትም ጀማምረናል። ከትምህርት ዘርፍ አንጻር ደግሞ የነዚህ ወገኖች በትምህርት እንዲዘልቁ ለማድረግ ትምህርት ቤቶች እንዲቀበሏቸው፣ አስተማሪዎች እንዲመድቡ፣ ምቹ የመማር ማስተማር ኢንቫይሮንመንት አካባቢ ሁኔታ እንዲፈጠርላቸው ለማድረግም የራሱ ስራ የሚፈልግ ነው። የፖሊሲም የህግም ይፈልጋል። ስለዚህ ከትምህርት አካላት ጋርም ተመሳሳይ ስምምነት ለመፈረም የተወሰኑ ዝግጅቶች አሉን። ገና በሂደት ላይ ያለ ነው፣ ግን ወደዚህ እንፈረማለን። እናም ይሄ አይነት ስራ ከሌሎች አካላት ጋርም የሚያገናኘን በመሆኑ እንትናችንን እንደጀመር ነው አጠናክረን ነው የምንቀጥለው ማለት ነው። ውድ ተመልካቾቼ፣ አሁን ደግሞ የዲቦራ ፋውንዴሽን መስራችና ዋና ሊቀመንበር ክቡር አቶ አባዱላ ገመድ አጠገብ ይኖራሉ። ዛሬ እንግዲህ ከኢትዮጵያ የህክምና ማህበር ጋር የስራ ስምምነት አድርጋችኋል። ይህ የስራ ስምምነት ከዲቦራ ፋውንዴሽን ጋር በምን አይነት መልኩ ሊሰራ አስቧል? ወደፊትስ ምን የታቀደ ነገር አለ? ዲቦራ ፋውንዴሽንስ አሁን በምን ደረጃ ላይ ነው ያለው የስራ ሁኔታ? ሌላ ያቀደውስ ነገር ምንድን ነው? እንግዲህ የዲቦራ ፋውንዴሽን
ዋናው መጀመሪያ ትኩረት የሚያደርግበት የአእምሮ ዝግመት ያላቸው ህጻናት የሚደገፉበት ሁኔታ መፍጠር ነው። ለዚህ አንዱ ስራ በህብረተሰብ ውስጥ እውቀቱ እንዲኖር ግንዛቤው እንዲኖር መስራት ነው። በጤና ተቋማት ህጻናቱ ድጋፍ የሚያገኙበት ከመጀመሪያ ጀምሮ ምቹ ሁኔታ መፍጠር ነው። ከዛ በኋላ ደግሞ ወደ እድሜያቸው ለትምህርት ሲደርስ ማንኛውም ትምህርት ቤት የሚቀበላቸው እንዲሆን ምቹ ሁኔታ መፍጠር ነው። የዲቦራ ፋውንዴሽን ትልቁ ትኩረት የአቅም ግንባታ ላይ መስራት ነው። ይህን የአቅም ግንባታ ስራ ለመስራት ለብቻው አይችልም። ለምሳሌ አሁን የህክምና ነክ ጉዳዮችን ለመስራት እና እውቀቱን ለማስፋፋት የሐኪሞች ማህበር፣ የጤና ሚኒስቴር፣ የዲቦራ ፋውንዴሽን በጋራ ሆኖ ለዚህ የሚሆነውን የካሪክለም ዝግጅት ጀምረናል። በኋላም ከነዚህ አካላት ጋር ነው የሚሰራው። የነሱ ድጋፍ ካሌለበት ስራው ሊሰራ አይችልም። ዲቦራ ደግሞ ባለው ግንኙነት በደንቡ መሰረት ከሌሎች አቅሙና እውቀቱ ካላቸው አቅሙን ማሰባሰብ እውቀቱን ማሰባሰብ ላይ ትኩረት ያደርጋል ማለት ነው። ዛሬ የተፈራረምነውም የትልቁ የስራው ስቴክሆልደር የህክምና ባለሙያዎች ናቸው። ችግሩንም የሚጋፈጡ በየዕለቱ የሚያዩ በየዕለቱ የሚገጥማቸው በየዕለቱ እንደነዚህ የተቸገሩ ቤተሰቦችን የሚያገኙ ህጻናትን የሚያገኙ የሚረዱ እነሱ ናቸው። በዚህ ጉዳይ ላይ ግንዛቤ እንዲኖር እውቀቱ እንዲኖር ዓለም የደረሰበት ደረጃ እንዲደርስ ስልጠናዎቹ እንዲኖሩ ስልጠናዎቹን የመፍጠር ጉዳይ ነው። ለመፍጠር ደግሞ ከሐኪሞች ማህበር ጋር መግባባት ያስፈልጋል። ለዚህ ነው ዛሬ መግባቢያ ሰነድ የተፈረመው። ይሄኛው አንደኛው ገጽታው ነው። ሌላው ገጽታ ትምህርት ቤት ሲገቡ ደግሞ ረዳት አስተማሪዎች ያስፈልጋቸዋል። ይሄ ለብቻ መለየት ለብቻ ቦታ የሚለው ብዙ አይጠቅምም። እነዚህ ህጻናት ከሌላው ማስተማሪ መለየት የለባቸውም። እዛ ሆነው ግን የተለየ ድጋፍ ደግሞ ያስፈልጋቸዋል። እነዛ የተለየ ድጋፍ የሚሰጡ መምህራንን ደግሞ መፍጠር ያስፈልጋል። ይህን ለመፍጠር ደግሞ ከትምህርት ሚኒስቴር ጋር እንሰራለን። ትምህርት ሚኒስቴር ጋር ከመድረሳችን በፊት ብዙ የጀመርናቸው ስራዎች አሉ። ከግሪክ ስኩል ጋር ሆነን አቅሙን እዛ እየፈጠር ነው። ግሪክ ስኩል በትልቅ ተነሳሽነት ይህን ኃይል ለማሰልጠን የሚያስችል ካፓሲቲ እየፈጠረ ነው። ልክ እንደዚሁ ካሪክለም ያስፈልገዋል። የትምህርት ሚኒስቴር ፍቃድና እገዛ ያስፈልገዋል። ያን ደግሞ ከትምህርት ሚኒስቴር ጋር ሆነን መልክ እናስይዘውና ጀማሪዎችን የሚያሰለጥኑልን ከውጭ እናመጣለን። የአሰልጣኞች ስልጠና እንሰጣለን። ከዛ በኋላ ራሱን እያስፋፋ ይሄዳል። እንግዲህ በሁለቱም አቅጣጫ ዋናው ጉዳይ አቅሙን መፍጠር ነው። ከዛ በኋላ መንግስትም የመንግስት ተቋማትም የራሳቸው እያደረጉ ይሄዳሉ። በግል ሊጠቀምባቸው ትምህርት ቤቶች የግል ትምህርት ቤት ያላቸውም አቅሙን ተጠቅመው በራሳቸው ሊሰሩበት ይችላሉ። በእኛ ሀገር ገንዘብ ያሌለው ብቻ ሳይሆን ገንዘብ ያለውም ጭምር እነዚህን ከፍሎ የሚያስተምርበት እርዳታ የሚያገኙበት ስለሌለ ይሄ ሁኔታ ከተመቻቸላቸው ሁሉም ሰው ሊጠቀምባቸው ይችላል። ይህን ሁኔታ መፍጠር ስለሆነ በዚህ ረገድ የዛሬው የስምምነት ፍርማ ትልቅ እርምጃ ወደፊት ይወስደናል ብዬ አምናለሁ። ሌላው ደግሞ ምንድን ነው፣ በተለይ የኢትዮጵያ ማህበረሰብ ስለ አእምሮ እድገት ውስንነትና ተያያዥ ያላቸው ጉዳዮች ከእናንተ ጋር አብሮ ለመስራት ምን አይነት ለውጥ ማምጣት አለበት? አስተሳሰብ ሊሆን ይችላል፣ ወይም ደግሞ መንግስታዊ የሆኑ መንግስታዊ ያልሆኑ ድርጅቶችስ ከእናንተ ጋር ሊሰሩ የሚችሉት እንዴት ነው? ሊደግፏችሁ፣ ሊረዷችሁ፣ አብራችሁ ልትተጋገዙ የምትችሉት መልእክት ማስተላለፍ ካለ? እንግዲህ ሁለት ነገሮች አሁን እየሰራ ነው ያለ ነው። አንደኛው የቤተሰብ ኔትወርክ የሚባል አለ፣ ትስስር። እንደዚህ አይነት ህጻናት ያላቸው ቤተሰቦች በአካል የሚገናኙ በአካል፣ በአካል የማይገናኙ በቴሌፎን በኢሜይል ትስስር መፈጠር አለበት። ትስስሩ የሚጠቅመው ለምንድን ነው? ለመደጋገፍ፣ ለመመካከር፣ አንዱ ሌላውን ለማጽናናት፣
እዛ አንዱ ያለው ልምድ ለሌላው ማስተላለፍ ይሄ አንዱ ጉዳይ ነው። ይሄ ፕሮጀክቱ አልቋል፣ በአጭር ጊዜ ወደ ተግባር ይገባል። ሁለተኛው በዲቦራ ፋውንዴሽን ዌብሳይት ላይ ማንኛው ይሄን ጉዳይ በውቀቱ በልምዱ ባለው አቅም በፋይናንስም ለመደገፍ የፈለገ አባልነት መሙላት ይችላል። ዌብሳይቱ ላይ አለ። በዌብሳይቱ አባልነትም መሙላት ይችላል። አባል የሚሆነው ገንዘብ ለማዋጣት ብቻ አይደለም። በእኛ እምነት የፋውንዴሽኑን ዓላማ ተቀብሎ በየጎረቤቱ ባለበት አካባቢ ቤተሰቦች ይህ ነገር ሲያጋጥማቸው ህጻናቶቻቸውን ቤት ውስጥ እንዳይደብቁ እንዲያወጡ የሚመክሩ የሚያስተምሩ የሚቀሰቅሱ አንዱ የአባልነት መመዘኛ ነው። ሁለተኛው እውቀት ያላቸው ደግሞ እውቀታቸውን ይህም ብታደርጉ ይህም ብናደርግ ብለው በእውቀት የሚደግፉበት፣ ከዚህ አለፍ ያለና አቅም ያለው ደግሞ ለምንገነባቸው ለምንሰራቸው ተጨማሪ ነገሮች አስተዋጽኦ የሚያደርግበት በተለያየ ደረጃ የአባልነት አለ። ስለዚህ የዲቦራ ፋውንዴሽን ዌብሳይት አለ። ወደ ዌብሳይቱ ገብቶ መሙላት ነው። ኦንላይን ሁሉ ነገር ያልቃል። ይሄ የመረዳዳት የመደጋገፍ ሁኔታዎች አሉ። አሁን ከውጭ ያሉትም እኛን እያገኙ ያሉት በዛ አማካኝነት ነው። ለምሳሌ በቅርብ ለስልጠና ወደ ሀገር ውስጥ ሙያተኞች የሚልኩልን ከአሜሪካ ይኖር አለ። በዚህ መንገድ የተገናኘን ከእንግሊዝም እንደዚሁ ከሳውዝ አፍሪካም የዳውን ሲንድሮም ፋውንዴሽን በዚህ ላይ ሊረዳ የጀመረው እንቅስቃሴ በዚህ መንገድ ነው የሚገናኘው እና አገራችንም ሁሉ በዚህ መንገድ ሊያገኘን ይችላል። ይሄ ነው መስመሩ። ይህ የሚደረገው በጎ ምግባር እንዲሳካና ልዩ ፍላጎት ያላቸው የህብረተሰብ ክፍሎችም ተገቢውን ክትትልና ስልጠና አግኝተው ለሀገር ወገናቸው ፍሬያማ የሚሆኑበት እድል በቅርቡ እንድናይ የተመኘን፣ ፕሮግራማችንን ስለተከታተላችሁ እናመሰግናለን። አዲስ አበባ ኢትዮጵያ 2012 ዓመተ ምህረት እስኪኛለው የጥቱን ትበል መልከኔ ያይ ዩነቴ አፈታተረ ዱላርከይ ተገረም ዝከብያለ እስኪኛለው የጥቱን ትበል መልከኔ ያይ ዩነቴ አፈታተረ
Thank you.